መጻሕፍትን አብያተ ክርስቲያናት ምዕራባዊ ገማግም ሰሜን አሜሪካ ኣብ ህልዊ ኩነታት ሃገረ ኤርትራ መሰረትና እቲ ኣበርን መንቅብን ዘይብሉ መጽሓፍ ቅዱስ ምዃኑ እናገለጽና ነስዕብ ናይ ኣቋም መግለጺ ነመሓላልፍ። ቁጽሪ 1 ኤርትራ ከም ኩላተን ሃገራት ናይ ዓለም ሉዓላውነታ ዘረጋገጸት ሃገር እያ። ካልኣይ ንልዑላውነታ ዝትንክን ኣብ ዋጋ ዕዳጋ ዘእቱን ኩሉ ምንቅስቓሳትን ንቃወምን ንኹንንን። ሳልሳይ ንልዑላውነት ሃገር ኤርትራ ዝትንክፍ ብማራኽቲ ኤርትራ ይኹን ኢትዮጵያ ዝግበር መደረታትን ንጥፈታትን ውዕላትን ብትሪ ንቃወም። ራብዓይ ምስ ኩለን ጎረባብቲ ሃገርና ማለት ኢትዮጵያን ሱዳንን ጅቡትን ኣብ ልዑላውነት ምትእትታው ዘይብሉ ሰላማዊ ናይ ሓባር ምትሕግጋዝ ጥራይ ክህሉ ንድግፍ። ብመቕጻል ኣብ ሃገርና ከም ሓንቲ ልዑላዊት ሃገር ቅዋም ክትግበር ፍትሒ ክነግስ ናይ ሕልና እሱራት ክፍትሑ ዶብና ክሕንፀጥ ናይ እምነት ነፃነት ክወሃብ ቅድሚ ኩሉ ንፅዋዕ። ኣብ መወዳእታ ካብ ማንም ግዜ ንላዕሊ ኣብ ውሽጥን ኣብ ደገን ዘሎ ኩሉ ህዝቢ ኤርትራ ልቡ ናብ እግዚኣብሔር ክመልስን ኣብ ሓድነትን ሃገራዊ ዕርቅን ምፅዋርን ፍቕርን ክመጽእ ንመሕፀ። እግዚኣብሔር ንሃገርና ኤርትራ ይባርኽ። ዛሬ የካቲት 9 2019 በፈረንጅ አቆጣጠር አሁን ባለው የኤርትራ አገራችን ሁኔታ በሰሜን አሜሪካ ምዕራባዊ ዳርቻ የኤርትራ አብያተ ክርስቲያናት ፓስተሮችና መሪዎች ህጋዊ የአቋም መግለጫ። መጽሐፍ ቅዱስ ምንም አበርና ነቀፋ የሌለበት መሰረታችን መሆኑ እየገለጽን የሚከተለውን የአቋም መግለጫ እናስተላልፋለን። አንደኛ፣ ኤርትራ እንደ ሁሉም የዓለም አገሮች ልዑላዊት አገር ነች። ሁለተኛ፣ ልዑላዊነቷን የሚነካና አደጋ ላይ የሚጥል ማንኛውንም እንቅስቃሴዎች እንቃወማለን፣ እንኮንናለን። ሶስተኛ፣ በኤርትራ መሪዎች ይሁን በኢትዮጵያ መሪዎች በኩል የአገራችንን ሉዓላዊነት የሚነካ የሚደረጉ ንግግሮች፣ ድርጊቶች እና ውሎች በአጽንኦት እንቃወማለን። አራተኛ፣ ከአጎራባች አገሮች ጋር ማለት ከኢትዮጵያ፣ ከሱዳን፣ ከጅቡቲ ጋር በአገሮች ሉዓላዊነት ውስጥ ጣልቃ መገባባት የሌለበት ሰላማዊና የወንድማማች መደጋገፍ ብቻ እንዲኖር እንደግፋለን። በመቀጠል እንደ አንድ ሉዓላዊት አገር በአገራችን ኤርትራ ውስጥ አገራዊ መተዳደሪያ ደንብ እንዲተገበር፣ ፍትህ እንዲነግስ፣ የህሊና እስረኞች እንዲፈቱ፣ ድንበር እንዲካለል፣ የእምነት ነጻነት እንዲሰጥ ከሁሉም በፊት ቅድሚያ እንዲሰጠው እንጠራለን። በመጨረሻም ከምንም ጊዜ በላይ በውስጥና በውጭ ያላችሁ የኤርትራ ህዝብ ሁሉ ልባችንን ወደ እግዚአብሔር እንድንመልስና ወደ አንድነት፣ ወደ አገራዊ እርቅ፣ ወደ መቻቻልና ወደ ፍቅር እንድንመጣ እንማጸናለን። እግዚአብሔር አገራችንን ኤርትራ ይባርክ። Official statement. West Coast Lutheran Church's fellowship pastors and leaders stand on the current situations of the state
of Eritrea. Our foundation is the Holy Bible that is inerrant and is the final authority in all matters of faith and conduct. Number one, like many other nations, Eritrea is an independent, sovereign nation. Number two, we object any thoughts or actions that compromise its sovereignty. Number three, we strongly object any speech, treaties, agreements, and actions that are taken by the Ethiopian and Eritrean regimes that undermines the sovereignty of the state of Eritrea. Number four, we support peace and mutual cooperation with the neighboring countries of Ethiopia, Sudan, and Djibouti that do not compromise the sovereign state of Eritrea. In addition, as our sovereign nation, we demand the following actions: implementation of our constitution, justice for all, release of prisoners because of their views, demarcation of our borders, freedom of worship. Lastly, that any time for those who reside in Eritrea and abroad, this is the moment we call the people of our nation to turn our hearts to God, to protect unity, to be patient, to seek national reconciliation, and express love among us. God bless Eritrea.